የኢትዮጵያ ንግድ ባንክ የነዳጅ ክፍያ አማራጮች ጥሬ ገንዘብ አልባ ግብይትን የሚያጠናክሩ መሆኑን የነዳጅ ማደያ ባለቤቶችና የሽያጭ ባለሙያዎች ገለጹ። ባንኩ በበኩሉ ህብረተሰቡ ከዘመናዊ የክፍያ ስርዓት ጋር እንዲላመድ መጠነ ሰፊ ስራዎችን እየሰራ መሆኑን አስታውቋል። የኢትዮጵያ ንግድ ባንክ ኢርቆስ ዲስትሪክት ሰሞኑን በቡልጋሪያ አካባቢ ቶታል ማደያ የባንኩን ዲጂታል የነዳጅ ግብይት አማራጮችን የሚያስተዋውቅ መርሃ ግብር አካሂዷል። የመርሃ ግብሩ ተሳታፊ የነዳጅ ማደያ ባለቤቶችና የሽያጭ ባለሙያዎች ለዝግጅት ክፍላችን እንደገለጹት የኢትዮጵያ ንግድ ባንክ የነዳጅ ክፍያ አማራጮች ከደንበኞች የባንክ ሂሳብ ጋር በቀላሉ ስለሚተሳሰሩ ጥሬ ገንዘብ አልባ ግብይትን የሚያጠናክሩ እንደሆነ ተናግረዋል። ለእኛ ስራችን አቃሎልናል። ገንዘብ መሰብሰቡ፣ መቁጠሩ እና ሪስኩ የገንዘብ መከማቸት ሪስኩን እሱም በጣም ቀንሶልናል። 24 ሰዓት በጣም ስለምንሰራ ብዙ ደንበኞች አሉን። በዚህ ምክንያት ምንም አልተቸገርንም፣ እግዚአብሔር ይመስገን። አሁንም እየሰራንበት ነው ያለ ነው። ሲቪ ብር ጥሩ ነው፣ በቃ ይሻሻል። ጥሩ ነገር የለም። ሲስተሙ ነበር፣ አሁን ተስተካክሏል። በጣም ፈጣን ነው። እንደውም ሳይቀዳውላ ሂሳቡን አስገብቶ ሊጠብቅ ይችላል። ምክንያቱም እሱ ታርጋውንና የራሱን ኮድ ይሞላል። አንተ ጋር ሲደርስ ብሩን ብቻ ነው በቃ የሚሞላው። ከዛ ፈጣን ነው፣ ወደ ቴክስት ይደርሳል። ቀላል አማራጩ ሲቪ ብር ነው። ብር ከአካውንት ማውጣት ሳያስፈልግ የፈለግከውን ያህል ሊትር የፈለግከውን ያህል ብር በነዳጅ መሙላት ትችላለህ የትኛውም ማደያ ላይ እና በጣም ጥሩና ከወቅቱ ጋር መሄድ አስተማማኝ እንትን ነው ላለ በኑሯችን በላይፍ ስታይል በሙሉ አብሮ የሚከተል ነገር ነው። እስከ መጨረሻው የሚሄድ ነው እና ይሄ ነገር መቀጠል ነው ያለበት እንጂ መቆም የለበትም። ምክንያቱም ዘመናዊነቱ እየጨመረ እንጂ እየቀነሰ አይሄድም ከዚህ በኋላ። መርሃ ግብሩን ያስጀመሩት የኢትዮጵያ ንግድ ባንክ የማዕከላዊ ሪጅን ምክትል ፕሬዚዳንት አቶ ኪዳኔ መንገሻ በበኩላቸው ባንኩ የዲጂታል ባንክ አገልግሎትን በማስተዋወቅና ህብረተሰቡ ከዘመናዊ የክፍያ ስርዓት ጋር እንዲላመድ መጠነ ሰፊ ስራዎችን እየሰራ ነው ብለዋል። በያዝነው በጀት ዓመት 9 ወራት ብቻ 2.1 ትሪሊየን ብር እንቅስቃሴ በኢትዮጵያ ንግድ ባንክ የተለያዩ የዲጂታል ባንክ አማራጮች አማካይነት ተከናውኗል። ይህ የሚያሳየው 63 ከመቶ የሚሆን የባንኩ የገንዘብ እንቅስቃሴ በዲጂታል አማራጭ የተከናወነ መሆኑን ነው። በዚህም ምክንያት የነዳጅ ክፍያ በዲጂታል አማራጭ ብቻ መደረጉ ባንካችን እስካሁን ሲሰራበት ለቆየው የዲጂታል ክፍያና ግብይት ትልቅ አቅም የሚጨምር ይሆናል። የቂርቆስ ዲስትሪክት በአካባቢው ከሚገኙ 20 ነዳጅ ማደያዎች ጋር ጠንካራ የስራ ግንኙነት ፈጥሯል ያሉት የዲስትሪክቱ ዳይሬክተር አቶ ሸምሱ በርጌቾ መርሃ ግብሩም የባንኩን የነዳጅ ክፍያ አማራጮች ለህብረተሰቡ ከማስተዋወቁም በላይ ባንኩ ጥሬ ገንዘብ አልባ ግብይትን ለማጠናከር የሰጠውን ትኩረት የሚያሳይ እንደሆነ ተናግረዋል። ጥሬ ገንዘብ ዝውውር የሚካሄድበት የነዳጅ መሙላት የነዳጅ ግዢ ነበረ። ይሄን ደግሞ ሙሉ ለሙሉ ወደ ዲጂታል መቀየር ትልቅ እንደ ሀገርም እንደ ባንክም እንደ ማህበረሰብም ትልቅ ተጠቃሚ ነው የሚያደርገንና ማስቀጠል ይኖርብናል። በመርሃ ግብሩ ላይ የባንኩን የነዳጅ ክፍያ አማራጮች በመጠቀም የተሻለ ውጤት ላስመዘገቡ ማደያዎች፣ የሽያጭ ባለሙያዎች፣ የባንኩ ባለሙያዎችና ቅርንጫፎች የማበረታቻ ሽልማት የተሰጠ ሲሆን ከዲስትሪክቱ ጋር የስራ ግንኙነት ፈጥሮ እየሰሩ ለሚገኙ 20 ማደያዎችም የምስጋና ምስክር ወረቀት ተበርክቷል።